ስሜ ፀሐይ ገነቱ እባላለሁ የመጣሁት ከዚህ ከብሾፍቱ ነው ወገኖች ጌታን አመስግኑልኝ አንዴ እኔ የሆነልኝ ሁለት ነገር ነው ሚያዜ ወር ውስጥ የዛሬ ሁለት ወር አካባቢ ይሄ ልጅ ሶስት ቀን ሙሉ ተቅማጥና ተውከት ይዞት ታሞ በቃ ሊሞት ደርሶ ከዛ ሆስፒታል ወሰድኩኝ ስራ ቦታም ችግር ነበረብኝ በስንት መከራ ሐኪም ቤት አስፈቅጄ ወሰድኩኝ ስንት ቀን ሆኖታል አሉ ሶስት ቀን ሆኖታል ስል ጊዜ አይ ይሄ ልጅ ሶስት እስከ ሶስት ቀን ድረስ ምን ትሰራላችሁ አሁን በእኔ ላይ ችግር ልታሳብቡ ነው እንደ ይሄን ልጅ አስወጡታልን ሐኪም ቤት ይዤ ወጣሁኝ ወጥቼ እንደገና ስራ ቦታ መጥቼ ፍቃድ ጠየቅኩኝ ፍቃድ ሲጠይቅ በቃ ሐኪም ቤት እምቢ ካልሽ አለ ምን ልትሰሪ ነው ያንቺ መጨረሻሽ ዛሬ ነው በቃ መጨረሻሽ ነው ሂጂ ተባልኩኝ ለስራም እያለቀስኩ ለልጄም እያለቀስኩኝ ወደ ቤት መጣሁኝ ወደ ቤት ገብቼ ለጎረቤት ሰው ጠርቼ ነገርኩኝ አይ አንቺ እንደዚህ ከምትሆኚ ዛሬ ቀኑ ምንድነው ማክሰኞ ነው አይደለም የሆነ እዚህ ቃድማ አካባቢ የእግዚአብሔር ሰው አለ ነቢ ደረሰ የሚባለው አሉ አውቃለሁ ግን ቀኑም በቃ ችግር ውስጥ ስራ ቦታም ጫና ስለነበረብኝ እረሳሁኝ ቀኑንም ከዛ እሺ አልኩኝና ባለቤቴም ስራ አልሄደም ለምን ስራ አትሄድም ስለ አይ ገና ልጅህ ሞተ ተብሎ ተጠርቶ ከምወጣ ተጠርቼ ከምወጣ ኢቤቴ ሆኜ የልጄን መጨረሻ ልየው ብሎ እሱም ስራ አልሄደም ነበር ከሱ ጋር አብረን እያለቀስን ወደ 7 ሰዓት አካባቢ እዛ አካባቢ መተን ቁጭ አልን ኦሬዲ በቃ ልጁ ሞተል የሞተን ሬሳ እንደዚህ አርገን ነው ይዘን የመጣ ነው እንደዚህ አርገን ነው ይዘን የመጣውስ ከዛ ቁጭ ባልንበት የእግዚአብሔር ሰው ሰልፉ የእግዚአብሔር ነው የሚል ርዕስ እያወጀ ነበር የእግዚአብሔር ቃል ከዛ በቃ ችግርም ስለነበረብኝ ይሄ ሁለቱን አንድ ነገር አንድ ላይ ስለሆነብኝ በቃ አሜን ይያልኩኝ ነበር በኃይለኛው አሜን ይያልኩ ነበር ሰው ሁሉ ልጁ የሞተ ነው ያዘው ግን አለው ልጁ ይያሉ ነበር እዛ አካባቢ ያያችሁ ሰው ካላችሁ ልትናገሩት ትችላላችሁ ከዛ በቃ ልክ የሞተ ልጅ ነው ሰው ሁሉ እንደዚህ እንደዚህ ያያየን ነበር የሞተ ስለሚመስላቸው ማለት ነው ከዛ እግዚአብሔር ወይ አታየኝም ይያልኩኝ ወይ ከስራም ከልጅም ሳልሆን ቀረሁኝ ይያልኩኝ ያለቀስኩኝ ከዛ እግዚአብሔር ወይ አታየኝም ይያልኩኝ ነበር እግዚአብሔር ሰው ቀስ ቀስ ይያለ እዛ አካባቢ ሲደርስ እንደ ወደዚህ ቢመጣ ይያልኩ ነበር ከዛ ቀስ ብዬ ያጓጓኝ ይያለ እኔ አካባቢ ያለ ሰው የሆነች ሰው ሴት ባጋንት ስራት ያለች ወደቀች ስትወጥ እግዚአብሔር ሰው መጣና እሷ ጋር አንሷት እቺን ሴት ይያለ ይያለ አገልጋዮች አንሷት ይያለ ይያለ እኔ ልጄን እንደዚህ ረሳ አርግ ያስኩት እንደዚህ አስነከውኝ ከዛ ካስነከው በኋላ ወዲያውኑ ልጁ ነፍስ ዘራና እንደዚህ እንደዚህ ያለበትን ማየት ጀመረ ስናገር ቀላል ነገር ሊመስል ይችላል ግን በጣም ውስጤ ተረብሾ በዛ ሰዓት ላይ በቃ ሰላም አጣ ነው ያለንበት ቦታ የት እንዳለ ያለንበት ቦታ አጣ ነው ከዛ በቃ ትንሽ ቆየና እንደዚህ እንደዚህ ማለት ጀመረ ጡጦ አውጥቼ ሰጣውን ጡጦ ድብና አርገ 3 ቀን የተወን ጠባ ጠባና ከዛ በኋላ ቁጭ ብሎ እኛን እንደዚህ ማየት ጀመረ ሰዎቹን ማየት ጀመረ ከዛ ቀን ጀምሮ አንድ ቀንም ታሞን አያቅም ጤነኛ ልጅ ነው ሆነው ከዛ ለጌታ ለኢየሱስ ክርስቶስ ክብር ይሁን እዛ አካባቢ ያለው እንደዚህ እንደሞተ የሬሳውን እንደዚህ ያዝ እዛ የተቀመጥሽበት ቦታ ኦኬ መቼ ነበር ጊዜው ሚያዝያ ውስጥ ነው ቀኑን አላስታውስም በጣም ውስጥ ሲጨነቅ ስለነበረ ግን ከዛ ወዲህ ግን በሽታው ቆመ አንድ ቀንም ታሙ ማያቅም በዛ ሰዓት ሚያዝያ ግንቦት ኢየሱስ ክርስቶስ ይባረክ ለጌታ ለኢየሱስ ክርስቶስ ክብር ስጡ እጆቻችሁን አንሱና በኢየሱስ ደም በሉ ተሸፍነሻል በኢየሱስ ደም በሉ አሜን ተሸፍነሻል አሜን ልጅሽ ተሸፍኗል አሜን ፈውሱ ጸና አሜን አሜን ሰው በጣም ነው ማመሰግነ እግዚአብሔር ይባርክህ በጣም ነው ማመሰግነ ዘሪ ይብዛ እንዳልል ዘሪ ሁሉ ያንተ ነው በሷል አለ እስከ ዓለም ዳርቻ እንዳልል ዓለም ዳርቻ ሁሉ ያንተ ነው እግዚአብሔር ይባርክህ አሜን እኔ ግን አንድ ነገር ምለምን ነገር በቃ
Anta inda tarasa malthono edder baltna ekvar iske macharasha deres. Jesus Christos iske mimeta deres ma iske macharasha deres. Jesus simata iske mitkabale deres kazi belaim yagalagal kengetan thak. Amen. Thilik barakatno. Amen. Geta Jesus zamanu aniwa. Tabaraki itachin. Achabchabun nashanywar. Indazi tabaraki alakam bonet. Geta zamanishini bar. Admist alichin. Wow. Yeah, Facebook is actually profit deras like oh his war anointing TV and Milan like na follow ya drugo. And home YouTube channel actually anointing TV channel in Milan subscribe ya drugo. By yagizo yamene like action ya tell you video chendi derso ya de ul melekatonic channel.